زينا مزيتاتشن يه بيزنس يه زغبا ساعت لي درسوال سامرويت مولغيتا دمو مرجاوچو لتادرسن استوديو تگينتالچ ديتالي سامرويت يمسكن سلام لي انديل سلام لي مكتل تشار تامسكنالو هابرن قوي تملكاچوچ يه اثيوبيا يه بار ترانسپورت نا لوجيستيك ب 1.4 بليون بر بهونه وچي يه طانا هايق ودب لماتنا بيرو گنباتا سراوچ لياكناون مون تگلصوال تقوامو يو دبل ماتو نا ينز اغنبا تاوچن باك نجيس نا بطرات لما كناون كمي ملكتا چو اگار اكالات گارو ييت با ماك دارا كايدوال مسكانو ملكام سرزرالو بطاليان ورر جمرو انده تجمره يمنى گرو يتانا هوا ترانسپورت انده دميوا لمزمنو يالو تجلبو اچم يارو جمونا چو نا تقوامو كاترافينت وطو دكسارا ممتاتو بهلو ناولي كفتن ياچ گرفترو كو يتوال نزينا ليلو چگرو چل مكرف يمياس چلنا تقوامو جيزيو كدر رسبت يرگر درجة لما سادق يتانا ايك ترانسپورت درجت كايتوبيا بار ترانسپورت لوجستيك گار باسا لفنو عمت هدار خلط شاسرا مستامت امرت وودت فتروال كودت بوهالام يتانا ايك ودبوچنا بيرو يما شاشا لسران قسكاسي تجمروال يهن يودب لماتنا يهن ساقن باتا كمي ملكتا چوا قلات گار ببهار دار ووي يتكايدوال ووي يتو وان ننيا لاما زمن يوها ترانسپورت بتانا ايك دار چوچ لمي سر روسرا اگارا قلات بتب برندياق گزونا باچر گزين دي تناكك مينا چون اندي وطو يمياس چل مونون يتوبيا بار ترانسپورتنا لوجيستيكس يبار دار كرنج افسراس كياج مولاتوس اگاية تناغروال بسارة دنگا يتاك باتدت بحر دار ودبلي هنس آما گنبات አንደ ኞኖ ሁለተኛው ደግሞ ባህር ዳር ወደ ማዘመን ሌሎችም በርካታ ፕሮጀክቶች አሉ። የጎርጎራ ወርክሾፕ መስራት የጀልባዎች መውጫና መግቢያ ስሊፕ ወይ ሀዲድ የሚባላል እነዚህ መስራት ፕሮጀክቱ ይተበቃል። ስለዚህን ወደ መሬት ለማስነካ ስንመጣ የሚመለከታቸው አካላት ስለሚያገባቸው አሳመስት አለባቸው። በተለይ ባህር ዳር ለሚገነባ ህንጻ የሚሰራ ወደብ ያካባቢው ውበትን በመቀየር ተጽዕኖን በማሳደር ከፍተኛ ሚና ስላለው የሚመለከታቸው አካላት በተለይ ባህር ዳር ከተማ አስተዳደር እንደዚህ ዋንኛ አጋራ ካሎቻችን ስለሆኑ እነሱ በተገኙበት እንዲህ አስበናልና ምን ትላላችሁ ፕሮጀክት ለማስቀጠል ምንድነው የሚያጋጥመው ችግር የሚለውን ተለይተን የጋራ ድርሻችን ዞ ባውጣት ነው። ግንባታው የከተማውን እድገት ያማከለ ሆኖ በ1.4 ቢሊዮን ብር ወጪ የሚገነባ መሆኑን የተቆሙት ስራ አስኪያጁ ሲጠናቀቅ ህብረተሰቡን የተሻለ ተጠቃሚ ያደርጋል ብለዋል። አጠቃላይ ፕሮጀክቱ ወደ 1.4 ቢሊዮን በላይ ነው። እሱም የጎርጎራን ወርክሾፕ፣ ጎርጎራን ሀዲድ፣ የባህር ዳርን ወደብ፣ የባህር ዳር ህንጻና መሰረተ ልማት መገንባት የሚባሉትን ያጠቃልላል። አሁን እዚህ ዲዛይኑ የሚቀርበው የህንጻ ግንባታ ግን ሚፈጀው ወደ 668 ሚሊዮን ብር ለህንጻው ሰርፕላን ይባላል። ሁሉም ወደቦች በቀጣይ የሚለሙበት ፕላን ካሁን ይሰራል እንደ ሮድ ማፕ። እሱንም ጨምሮ የ768 ሚሊዮን ብር ፕሮጀክት ነው ማለት ነው። የባህር ዳር ከተማ ምክትል ከንቲባ በበኩላቸው የኢትዮጵያ ባህርና ትራንስፖርት ሎጂስቲክስ ባህር ዳር ከተማ ለሚያሰራቸው ስራዎች በቅርበት ሆኖ በመደገፍና የሚጠበቅበትን በቁርጠኝነት ለመስራት ዝግጁ ነው ብሏል። ብረት ካላቆምነ ግንባታ አይመስልን ኖርማሊ ማለት ነው። ግን በጣም ሌጀር የሆኑ ካልቸራል የሆኑ ግንባታዎችን ማሳየት ጥሩ ነው። በዚህ ሂደት ውስጥ የሚያስፈልገው ማንኛውም ነገር እንደ ከተማ አስተዳደር ለማገዝ ይሄንን ሀብት ወደ ከተማችን መጥቶ አገልግሎት እንዲውል ማንኛውንም ድጋፍ የምናደርግ መሆኑን በዚሁ አጋጣሚ ማረጋገጥ ፈልጋለሁ ማለት ነው። ጣና ሐይቅ ሰፊ የሚለሙ ቦታዎች ያሉት ሲሆን በሐይቁ ዙሪያ በተቋሙ የሚተዳደሩ 9 ወደቦች፣ 8 ጀልባዎችና 8 የመዝናኛ ቦታዎች ይገኛሉ። የተፈጠረላቸው የስራ ዕድልን ተጠቅመው ውጤታማ ለመሆን የሰሩ መሆናቸውን በደቡብ ወሎ ዞን ቃሉ ወረዳ በተለያዩ ዘርፎች የተሰማሩ ወጣቶች ተናገሩ። በዞኑ ባለፉት 6 ወራት ከ47000 በላይ ወጣቶችን የስራ ዕድል ተጠቃሚ ማድረግ መቻሉን የደቡብ ወሎ ዞን ስራና ስልጠና መምሪያ አስታውቋል። ዘመን ይርጋ ዝርዝራለሁ። በደቡብ ወሎ ዞን ቃሉ ወረዳም በተለያዩ ዘርፎች የስራ ዕድል የተፈጠረላቸው ወጣቶች ተጠቃሚነታቸው ያደገ መምጣቱን ይናገራሉ። ወጣቶቹ ከሌሎች ጓደኞቻቸው ጋር በመሆን መንግስት ባመቻቸላቸው የስራ ቦታ በግብርና ዘርፍ የተለያዩ አትክልትና ፍራፍሬዎችን በማልማት ለገበያ ያቀረቡ መሆናቸውን ተናግረዋል። ሽንኩርት በማምረት ራሳችንን መውጠን ያው ከቤተሰብ ማፈን ራሳችንን ቤተሰብን መውጠን ያለነው አትክልትና ፍራፍሬ እየሰራን ያው ኑሯችንን እየመሰረት ነው በጥሩ ሁኔታ ማለት ነው። በአትክልትና ፍራፍሬ ላይ የተሰማራ ነው። እሱም ውጤታማ ኑሯችንን እንድናሻሽል አድርጎናል። ካሁን በፊት የሸጥነው 1 ሚሊዮን የሚያህል ብር ሽጠናል።
ሽንኩርት ማን የአከባቢያችንን ጸጋ ተጠቅመን ሰርተን ለመለወጥ ጥረት ያደረግን የምርት ወጣቶቹ የግባት አቅርቦትና ሌሎች ችግሮቻቸው ከተፈቱ ከዚህ በላይ ምርታቸውን ማሳደግ እንደሚችሉም ነው የተናገሩት። በጥቅሉ የግባት ድጋፍ እንፈልጋለን። እስካሁን ያ ማያ ድጋፍና ስልጣና ይሄንን ሰጥቶናል። ሞተር ፓምፕ ሰጥቶናል። ተዛውጭ ያው ድጋፍ ስለለለን አሁን ይበለጠ ለመለወጥ ተነሱ ድጋፍ እንፈልጋለን ማለት በዘመናዊ ሶላር ፓምፕ በጻሕይ የሚሰራ እሱን ከወረዳና ከቀበሌ ጋር የተሳሰረ አድርገው ድጋፍ አድርገውልናል። አሁን ብዙን ጊዜ የማዳበሪያ ጥረት አለብን። የቃሉ ወረዳ ስራና ስልጠና ጽፈት ቤት ኃላፊ አቶ ሬድዋን መሐመድ በበጀት አመቱ ከ6800 በላይ ወጣቶች የስራ እድል ለመፍጠር ታቅዶ በአካባቢው ያለውን አንጻራዊ ሰላም በመጠቀም ለ3697 ወጣቶች የስራ እድል ተፈጥሯል ብለዋል። አንጻራዊ ሰላም ተጠቅመን ከወትሮ ለየት ባለ ሁኔታ የወረዳው አስተዳደር ለስራ እድል ፈጠራ ትኩረት የተሰጠበት ዓመተ ምህረት ነው። በ2016 በጀት አመት ለ6893 ወጣቶች የስራ እድል ለመፍጠር ታቅዶ እስካሁን በግማሽ አመቱ የተፈጠረ የስራ እድል 3697 ወጣቶችን የስራ እድል ፈጥረናል። አጠቃላይ በፐርሰንቴጅ ደረጃ ስናየው 54% የስራ እድል መፍጠር ችለናል። በኢንተርፕራይዝ ደረጃ 162 ኢንተርፕራይዞችን የስራ እድል በመፍጠር ተጠቃሚ አድርገናል። ይህን ተጠቃሚ ለማድረግ ደግሞ 10 ሚሊዮን ብር በላይ የብድር አገልግሎቶችን ሰጥተናል። አካባቢው ለግብርና ዘርፍ አመቺ መሆኑን እንደ መልካም አጋጣሚ በመጠቀም ወጣቶቹ በእንስሳት ዘርፍና በአትክልትና ፍራፍሬ በስፋት እንዲሰማሩ መደረጉንም ነው ኃላፊው የተናገሩት። ወረዳው የአየር ጸባው ምቹ ነው። በላም እርባታ፣ በበሬ ማርለብ፣ እንደዚሁም በዶሮ እርባታ፣ በፍየል ቀይ ስጋ፣ ፍየል ማርለቦች የተሰጠ ስራ የተሰጠበት ሁኔታ አለ። ከ162 ኢንተርፕራይዝ ውስጥ ከፍተኛውን ኢንተርፕራይዝ የሚይዘው የግብርናውና የእንስሳት ዘርፍ ነው። የገበያ ትስስር ችግር አለ። ከወቅታዊ የጸጥታ ስጋት ጋር ተያይዞ እሱ በቀጣይ ዞንም ጋር እየተነጋገርን ክልሉም ጋር እየተነጋገርን ይህን የገበያ ትስስር ለመፍታት አቅደን እየሰራ ነው። በክልሉ የተፈጠረው የጸጥታ መደፍረስ በስራ እድል ፈጠራ ስራው ላይ ተግዳሮት ቢሆንም በዞኑ ባለፉት 6 ወራት ከ47000 በላይ ወጣቶች የስራ እድል ተጠቃሚ ማድረግ ተችሏል ያሉት ደግሞ የደቡብ ወሎ ዞን ስራና ስልጠና መምሪያ ኃላፊ አቶ ደምሰን ድሪስ ናቸው። ጸጥታ ችግር ባሰብነው መንገድ ሂደናል ማለት አይቻልም። በዚህ ምክንያት እስካሁን የስራ እድል የፈጠርንላቸው በጥቅሉ ወደ 47588 የሚሆኑ ወጣቶች የስራ እድል ተፈጥሮላቸዋል። በዚህም ከ130 በላይ ለሚሆኑ ኢንተርፕራይዞች 25 ሚሊዮን ብር በላይ ተዘዋዋሪ ብድር በማመቻቸት ወደ ስራ እንዲገቡ መደረጉንም መምሪያ ኃላፊው ተናግረዋል። በበጀት አመቱ ወደ 6639 ኢንተርፕራይዞችን በሁሉም ዘርፍ እንመሰረታለን ብለን አቅደን ነበር። የመሰረትነው ኢንተርፕራይዝ ወደ 1485 የሚሆኑ ኢንተርፕራይዞች ናቸው። እስካሁን ተዘዋሪ ብድር 25,788,700 ብር ስራ ላይ እንዲውል አድርገናል። ወጣቶቹ በግብርና ማኒፋክቸሪንግና በኮንስትራክሽን ዘርፎች በስፋት የተሰማሩ ናቸው ያሉት ኃላፊው ኢንተርፕራይዞች የሚያነሱትን የብድር የግብዓት አቅርቦትና የገበያ ትስስር ችግር ለመፍታት እየተሰራ መሆኑንም ተናግረዋል። የኢትዮጵያ ብሔራዊ ባንክ የዛሬን ዕለት የገንዘብ ምንዛሬና የወርቅ ግብይት መረጃ አድርሶናል። ተከታትለን እንመለስ።